የቤተሰቦች ብር መሬት እስከሚሸጡ በቀባዶ እስከሚሆኑ ድረስ ይሰራሉ። አስተካላቸው ቤቱን ሁሉ ዘሩን ሁሉ ያስከው እንደዚህ። አዎ ስንት ዘር ነው ያስከው? እስቲ ወደ ኋላ አምስት ነው። አምስት ዘር ወደ ኋላ። የወለድኩ ቀን ሆስፒታል እኔን አምቡላንስ ውስጥ ሲግስ ያስገቡኝ፣ መንፈሱ ደግሞ እሷን መኪና ውስጥ ሊጎትታት ነበረ። ሶስት አመት ሙሉ ተሰቃየሁ ከሷ ጋር በሰው ሁኔታ እና ባጋንንት የለንም። በቃኛ ምን ያለቃን። በተለያዩ ቸርቾች ሄደናል፣ ብዙ ቦታ ሄደናል። ይጸለያል፣ ይጮሃል፣ ወጣው ይላል፣ ግን ተመልሶ ያው እኔ ዶሳ ወል ይቀበላለሁ። እሺ፣ በመጀመሪያ ያው ስሜ ፍሌበር ደሳለኝ ይባላል። የመጣሁት ከገላን ኮንዶሚኒየም ነው። በጣም የተደረገልን ነገር በጣም እሷ ሳትሆን እኔ ነኝ የተፈወስኩት። ማለት እሷ በመታመሟ እኔ ታምሜ ነበረ። ነገር ግን የእሷ ፈውስ ለእኔ ነው የሆነው። ምክንያቱም የእሷ ህመም ነው ለእኛ ህመም። በጣም የሚያምን የእሷ ህመም ነው። እኔ በኖርማሊ ምንም በሽታ የለብኝ፣ ግን እሷ በአጋንንት መታሰሯና በጣም እሷን ሲፈታተናት በጣም እንስቃይ ነበረ። ያው ባለቤቴም አለች፣ በጣም እንስቃይ ነበረ። በጣም ሶስት ዓመት በአጋንንት መሳቀያየት ማለት ከባድ ነው። ሶስት ዓመት ስለዚህ የሶስት ዓመት ስቃይ ነው። እግዚአብሔር ከየትኛውም ችግር ከየትኛውም አጋንንታዊ ተጽዕኖ ነፃ ያደረገኝ እኔን ነው። ያ ያልኩበት ምክንያት ምንድን ነው? ብዙ ችግሮች ነበሩ። ያው ግን ብዙ ችግሮችን ከምዘረዝር ግን የተደረገልን ስለሚበልጥ ኢየሱስ ክርስቶስ ያደረገልን ትልቅ ስለሆነ ብዙ ስለሆነ እሱን ብንናገር ይሻላል። እቺ ልጅ በጣም በአጋንንት ስራት ቅድም እንደተባለው ተይዛ ነበር። የመጣችው ባለቤቴን ልትረዳ ነበር። ከወለጋ ነው የመጣችው። ቅድም እንዳለችው በኦሮምኛ ያለችው ያንን ነው። ከወለጋ የመጣችው 2014 ነው። ባለቤቴ እርጉዝ ነበረች። ቤተሰቦች አያውቁም እንደሚያማት እንጂ አጋንንት እንደሆነ አያውቁም። ትመጣለች። ከመጣች በኋላ ያው እንድትረዳት አንዳንድ ነገር ትደግፋለች በማለት መጣች። ከዛ በኋላ ህመሟን አወቅን ማለት ነው። መታመሟን ኖርማሊ እንዳልሆነች አወቅን። ህመሟ ምን ነበረ? ህመሟ ያኔ አልተገለጠም፣ መንፈስ አልተገለጠም። ነገር ግን በየቀኑ በየሳምንቱ ብዙ ጊዜ በተደጋጋሚ ወደ ሆስፒታል ይዘን ነው የምንሄደው። አምስት ሰዓት ተነስተን ይዘን እንሄዳለን። ሲያማት አሁንም ሆስፒታል ነው፣ በቃ የምንመላለሰው ሆስፒታል ነው በአጭሩ። ስለዚህ እኛ ምን እንደሆነም አናውቅም፣ በሽታ ነው ብለን ነው የምንወስደው። የሆነ ጊዜ ግን መንፈሱ ተገለጠ። ከተገለጠ በኋላ በፊት የነበረበት ህመም ተቀየረ። ይዞ መሮጥ፣ በተለይ ወደ መኪና ነው ይዟት የሚሮጠው። ከቤት ይዟት ይወጣል። እዚህ ባለቤቴ ወልዳለች፣ እሷን መንከባከብ አለብኝ። ደግሞ እሷን ይዞ ይሮጣል ሰይጣን፣ ከእሷ ጋር ምሮጣለሁ። በመሀል እኔ በጣም ስቃይ ውስጥ ነበርኩኝ። ባጭሩ ላይ ወደ ሳሎ ታውቁ እንደሆነ ሳሎ የመጀመሪያ ደረጃ ትምህርት ቤት ወደ ገላን ኮንዶሚኒየም ጋራው ጋር ስትሄዱ እዛ ነው ያለው። እዛ አስተምራለሁ። ምናልባት እስኪ እሷንም ከምታስቸግራት ትማር፣ በቃ እየተማረች እኔ እጠብቃታለሁ ብዬ እዛው ይዤ ገባው ማለት ነው። ትምህርት ቤት አይፈቀድም፣ አደጋ አለው። እሷ ልትጎዳ ትችላለች ወይ ተማሪ ልትጎዳ ትችላለች፣ ብቻ አይፈቀድም። ግን ይዤ ገባው። ያንን ያክል ዓመት ሁለት ዓመት ከእጄ ሳለኝ ነው የቆየችው ማለት ነው። በተለያዩ ቸርቾች ሄደናል፣ ብዙ ቦታ ሄደናል። ይጸለያል፣ ይጮሃል፣ ወጣው ይላል፣ ግን ተመልሶ ያው ነው። አሁንም እንወስዳለን፣ ብዙ ቦታ ሄደናል። አይ ከዚህ በኋላ የምንሄደው ነብ ደረሰ ጋር ነው እንጂ ሌላ ቦታ መሄድ አንፈልግም፣ እንሄዳለን ብለን ስንናገር፣ ገና ስንናገር ከቤት ማልቀስ ጀመረ። መፍስ በፊት ምንም አይመስለው ምንም አይመስለውም። ሌላ ቦታ ሲሄድ በቃ ኖርማል እንደ ኖርማል አድርጎ ይስቃል፣ ያወራል፣ እሷን አስመስቶ እያስመሰለ ይጫወታል በቃ። ነገር ግን የመጨረሻው ዕለት ግንቦት አንድ ነው፣ እኔ ያስታውሳለሁ። ግንቦት አንድ እዚህ ጋር ፕሮግራም ነበረ። በጣም
ትልቅ ፕሮግራም ዝግጅት ነበር የሀገራዊ ጉዳይ መስለኛል ከዛሬ 3 ወር ከመናም በፊት ነው መጣን ስንመጣ ያለቀሰ ነው የመጣው አጋንንት ነው ያለቀሰ አይቼ ማለቀ ያለቀሰ መጣ በቃ ኡ ያለ ነው የመጣው እዚህ ስንደርስ እዚህ እስከምንደርስ ራሱ ያለቀሰ ነበር መጨረሻ ላይ ለመውጣት ይፈልጋል ማለት ይዟት መውጣት ይፈልጋል ይዘን አግባግድ ተምተን በኋላ ነብይ ደረሰ አገልግሎት ጀመረ ከዛ በኋላ ለክ እሱ ሲጸልይ መጸለይ ሲጀምር ጮሃ አጋንንቱ ጮሆ ወደዚህ መጣ ከዛች ቀን ጀምሮ ግን እግዚአብሔር ይመስገን መንፈሱ ከዚህም ከወጣን አልመጣም ወጣንም ጠበቅን ይቅርታ አርጉልኝ ግን እኔ የቆየሁት 3 ወር የቆየሁት ብዙ ቸርቾች እጄ ወዲያው እየተመለሰ ስላስቸገረ ያው ስለሆነብህ አዎ ስለሆነብኝ እስቲ እዚሁም ያው ይሆናልና እናጣራልክ እንሞክ እናጣራልኩኝ እንጂ ሰላምን ቀርቻ አይደል እንደወጣ ደጋረክ መጀመሪያ አምነን ስንመጣ በእምነት ነው የመጣ ነው ዛሬ እዚሁ ቀብረንህ ነው የምንመጣው እዚሁ ቀብረም ሲኦል ምገበው የመጨረሻ ቀን ነው ከዚህ በኋላ የሌላ ቀን እድል የለህም በኢየሱስ ክርስቶስን ብለን ነው የመጣ ነው ይሄ ባለቤት ያለች እዚህ መጨረሻ ላይ ግን እንዳልነው ያው እዚሁ ያፋችንን የእምነታችንን ቃል ጸናልን በነብይ ደረሰ በኩል እዚሁ ቻካባቢ ነው ሲጸለይ እንደ ጅብ አጓርቶ ካስተዋወሳችሁ እንደ ጅብ አው ያለ ነበር ሲጮህ የነበረው ከወለጋ ድግምት ነኝ ብሎ ያኔ ጮሆ አጓርቶ እንደ ጅብ ወጣ ከዛች ቀን ጀምሮ እስካሁን እግዚአብሔር ይመስገን እኔም አርፍ ያለው ባለቤቴን ማርፋለች እሷም ይሄው ካጋንንት ስራት ወጣ ነፃ ሆና ስራ ጀምራለች ስራ ተነሱና ቆማችሁ አጥብቁ ሃሌሉያ አረ ኢየሱስ አረ ኢየሱስ ክብር ሁሉ ለጌታ ለኢየሱስ ይሁን አሜን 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 እልልታ ያለው ጭብጨባ ያለው ከዚህ በላይ ይጨመርስ አሜን ከልጅነቷ ነበር ችግሩ ያለው እሱ ጋር ስትመጣ 3 አመት ሆነ እንጂ ቀድም ስናወራ ከልጅነቷ ጀምሮ ነው ችግሩ ያለው አሜን ክብር ለእግዚአብሔር ይሁን 4 ወር ሊሞራው 5 ቀን ነው ጳጉሜ ነው የቀረው እንጂ 4 ወር ነው ግንቦት አንድ ከሆነ አሁን 4ኛ ወር ማይ ጋድ ለአራት ወር ይሁን ምንም ችግር የለም ስሙ ይባረክ ለእግዚአብሔር እህት አለ ያንተ ባለቤት እዚህ አለች አለች አው አለች ኦኬ ባለቤቱ ነይስቲ ነይስቲ አንቺ ከልጅነቱ ያለውንም ነገር ስለምታቂ ሮጥት በልና ትምጣ በጥሩ ሁኔታ ተናግራል ጌታ ኢየሱስ ይባርክ እሷ ግን እንድትናገር እድል መስጠት ያስፈልጋልና ባጭሩ በኦሮምኛ ነገራት አጠራርገሽ የሆነብሽን ነገር እንዴት ኦኬ እንዴት እንደሆንሽ ንገሪን ባጭሩ ተዋቀየን አፍገር ዋን ጉዳል ዘመን ያደረገልኝ ትልቅ ነው ኩመለም አፍቁዳ ፈርዶፌ 2014 እዚህ መጣው በሉ ጥንማ ኮቲካዮ ፍምቤ ኩንቱሬ ኩመለም አፍቁዳ ፈርናን ዱፌ ዱፌና ቸርቲው እንደት ነገሰን ብዙ ቦታ 2014 ብዙ ቦታ ብዙ ቸርች ወስደውኛል ቸርቲው እንደት ነገሰን እየባ እየባ አቸዋን ጥቆቱራኒ ራጂ መሰረት ነብይ ትገስና ያደ ደረሰ ትገስነና እሺ እንጀደ አንሞች አና ደረሰ በኔላል ጉያ ጉያ እሰወደ ዱፌ ግንቦቲ ተኮ ነፍደኒ አስ ገረሰነንታይ ነፈይ ወደዚህ ሰፈር መጣው እግዚአብሔር የእግዚአብሔር ሰው በጣም የሚገርሙ ሌላ ቦታ ብዙ ቸርች ወስደውኛል ነገር ግን መንፈሱ ይጮውና ተመልሶ ይመለስብኛል ከዛ የመጨረሻ ግንቦት አንድ እዚህ ሰፈር የእግዚአብሔር ሰው አለ እና እሱ ጋር እንሄዳለን ብለው ይዘውኝ እዚህ ስፍራ ላይ መጡ እሺ ዋቀዩዋ ጉደና ጎዴራ እግዚአብሔር ትልቅ ነገር አድርጎልኛል ራጂ ረጂ እናይ ብሳ የእግዚአብሔር ሰው ባርኩልኝ ነው የምትለው አሜን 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 ኢየሱስ ይባረክ ጌታ ስሙ የተባረከ ይሁን አሜን ኮልጋን የመጣሽው ወለጋ እዛ ተጸልዩልሽ ነበር ጌታ ስሙ ይባረክ አሜን እንኳን ደስ አለሽ እስቲ እልልታ ለጌታ ጨብጭ ለኢየሱስ ክርስቶስ ይባረክ እስቲ እህቷን እንስማ ዘመንሽ ይባረክ ባርኩላት ባርኩልኝ ብላለችና ባርኩላት ለእግዚአብሔር ሰው ባርኩላት ተጨብጨባ በእልልታ እግዚአብሔር ይባርክልኝ አሜን እርግጥ አውርቼ መጨረስ አልችልም ትንሽ እናገራለሁ
እግዚአብሔር ትልቅ ነገር ነው ያደረገልኝ እና አሁን እንደዚህ ተዛ እንደዚህ መስለን እንደዛ አልነበር ነው እሱ እንደዛ አልነበረ በሰውነታ ጓደኞቹ ትቶታል በሷ ምክንያት ለአካት ወደ ክፍለ ሀገር እስከሚባል ድረስ እግዚአብሔር ለኛ ለማያስ ስለሆነ ይሄ ለኛ ነው የመጣው ስለዚህ መዋጣት አለብን እግዚአብሔር እንደሚችል ስለማይ ብዙ እግዚአብሔር የማያውቁት አለማዊ ራሱ ሲፈወሱ ያየው ነው በጌታ ቤት አድጌ ደግሞ እግዚአብሔር ቀን ስላለው ነው እንጂ እንደምትድናቅ ነበር እና ይሄ መንፈሱ ሲገለጥ እርግጥ 2014 ጥቅምት 15 መጽሐፍ ቅዱስ እናጠና ነበርኛ ቤት ካከራቻችን ጋር እና ያጠናን ሁሌ ያማታል ደሞ ይፈሳል ያስቀምጣታል ሆስፒታል ነው ስለያታለን ብራችን ያለቆ በቃ በሷ ነው እና የቤታችን እንትንም እንትን ያለው በሷ ነው ክፍለ ሀገርም እንደዚሁ ፋዘርና ማዘርን ሲያጣላ ነበር ውስጥ አስመስሎ መስሎ ቁጭ ብሎ ማለት ነው የቤተሰቦች ብር መሬት እስከሚሸጡ በቃ ባዶ እስከሚሆኑ ድረስ እስካሁን ድረስ እሷስ ከእንትንም ትድረስ ማለት ነው እና እንደዛው ነው ጥቅምት 15 ተገለጠ ከዛ በኋላ እኔ ነፍሰ ጡር ሁለት ወር ነበርኩ ሷስ ንመጣ መጣች በቃ እንትል ይያለ መንፈሱ ትቻ ስራ ሄዳለሁ ተኝታ ነው የምጠብቀኝ ሁሌ ማለት ነው ከዛ ጥቅምት 14 15 ሲገለጥ ከዛ በኋላ ቸርች ሁሉ ቦታ ወስጃለሁ ቀንቀናል ግን ቀናለሁ እግዚአብሔር በሚለው ነው ግን ተደብቄ አለቅሳለሁ እግዚአብሔርን ጠራ ነበር ለምን ምለው ነገር ማለት ነው ሁሌ በሬን ዘግቼ አለቅሳለሁ እሷን ይዞ ሲዲሲየር እኔ ሳለቅስ ነው የምውለው እና እንደዚህ እያለ ኢዳር ላይ እኔ የወለድኩ ቀን ሆስፒታል እኔን አምቡላንስ ውስጥ ሲያስገቡኝ መንፈሱ ደግሞ እሷን መኪና ውስጥ ሊጎትታት ነበረ እና ጎረቤቶችን እሷ እያዙልኝ ነበረ የእኔ ችግር የለውም እሷ እያዙልኝ ነበረ ዋው አይዞሽ እና እዛን ቀን እኔ እንደውም 40 ደቂቃ ራሱ አልሞላውም እግዚአብሔር ይፈታኛል እኔንም እሷም ይፈታል እኔም ዛሬ ይፈታለሁ ምንም አልሆንም አልኩኝና አምቡላንስ ገባ 40 ደቂቃ አልሞላውም ወለድኩኝ እኔ በሰላም ወልጄ ቤት ገብቼ በአምስተኛው ቀን እንደዚህ ለኛል ካሷ ላይ ማለት ነው እኔ መንፈሱ ነኝ አሁንማ በቃ አገኛታለሁ ማን ያጠባ ገላዋን እኔ ነበርኩ ማጥባት እስከ ጸጉሯ ልብሷን እኔ መቀየርላት እና በቃ አሁን አገኝቻታለሁ ማንም የሚያጥባት አሁን በቃ የኔ ትሆናለች ስለይ የእንት አትሆንም እሷ እንደውም አሁን ይመቸኛል አሁን ባደውኛለሁ በሰላም ተገላግያለሁ እሷም ምንም አትሆንም አልኩኝና አጠብኳት በአምስት ቀኔ እኔ ሳልታጠብ እሷን አጠብኳት ደሜ እየፈሰሰ ማለት ነው እና እግዚአብሔር ግን ቀናለው ምንም ሳይሰለቸው እሱም ይዞልኝ እንትን ነበር ይታገል ነበር ጓደኞቹ ላካት በቃ ምንድነው አንተ እሷ ላካት በቃ መንፈሱ እንደሆነ አይወጣም ልጅቷ ትድንም በሰው ሁኔታ እና ባጋንንት የለንም በቃኛ ባጋንንት ቅድማ የለንም ዛሬ የለንም ነበር ግን እግዚአብሔር ስሙ ይባረክ ከዛ ግንቦት ሰኔ 30 ሮብ ቀን እሷ መንፈሷ አጣልቶ ነበር እንደዚሁ ምግብ ሳበላ አድራ ጧት ቁርሷ ሳበላ ሄዳ ስራ ቦታ ማለት ነው ለሰው ሰጥቻት መጣ በቃ ነገ አጎቴ ቤት እንሄዳለን አልኳት አጎቴ እዚህ ቦሌ ያለ አይጠይቁኝም ዘመድ ቤት ፍዘወን ማንም አይጠይቀንም እንዴት ሆንሽ ምለይ ሰው ጠፋ ሌላ ጊዜ የሚደውልልኝ ሁሉ ጠፋ እና የዛን ቀን እኔ አጎቴ ቤት እንዳልኳትና እሱም ትምህርት ቤት ነው መጣለው አለኝና እሷን ይዤ እኔ መጣቁ ወደዚህ ማለት ነው አሀ ደረሰ መንፈሱ ነው ደረሰ ጋር ነብይ ነው ደረሰ ጋር ልትወስጂ ነው እዚህ ቸርች ልትወስጂ ነው አቃ እዚህ በሩ ጋር ሲደርስ አዎ በቃ ዛሬ የመጨረሻ ነው እዝጋቤ ተወደረ ከዝጋቤር እንትን ብዬ ነው የመጣሁት ቤት ሲወጣ ራሱ ዛሬ እዬ አልገባም የመጨረሻ አርግልኝ እዝጋቤር ወይ ዛሬ እዬ ከገባው እኔ ሁለተኛ እዝጋቤ አለድን በቃ ቸርች የሚባል አልኩኝ የመጨረሻ አልቅሼ ማለት ነው እዝጋቤር ወይ ዛሬ ብቻ በቃ የመጨረሻ አርግልኝ መጨረሻ አርግልኝ በቃ እግዚአብሔር ወይ ብዬ ጸልዬ ነው የመጣሁት እግዚአብሔር አላሳፈረኝም ስሙ ይባረክ አንድ አጥ ክብር ለጌታ ለኢየሱስ ክርስቶስ ይሁን ኢየሱስ ክርስቶስ ይባረክ አሜን አሜን አሁን ስራ ሁሉ ገብታለች እ አሁን ስራ ሁሉ ገብታለች
ስራ ገብታ ዛሬ ራሱን እንደው ምድሉ ሊጠቀምብየ ነው እንጂ ለምስክርነት ሳምንት ብዬ ነበር። ኢየሱስ የነታናሽ አለ ኢየሱስ አታላቅ ነው እሱንም መንፈሱ አለበት ይዞ መጥቻለሁ እሱም ዛሬ ይድናል በቃ ቆይ አሁን እኔ ስለሷ ነው የምጠይቅሽ እሷ ስራ አላት ወይ አዎ ስራ ገብታለች ገብታለች ደና ነች እግዚአብሔር ይመስገን ድሮ እንኳን ለመስራት አይደለም ለራሳችሁም ችግር በር ተቆልፎ ነው የሚያድረው በር ተቆልፎ ጎረቤት ቆልፎልን ጧት ነው ጎረቤትን ጠርተን ነው በስልክ የሚከፍቱልን እናንተ ስትተኙ ከኋላ ቆልፉ ይባላል ይቆልፍባቸዋል ከዛ ጧት ደግሞ ክፈቱ ትላላችሁ ደውላችሁ እንጂ ትመታለች መስኮት ትታገላለች አይ እንግዲህ ምንም ማረጋ ይቻላል ኢየሱስ ክርስቶስ ጌታ ምን እንላለን ጆቻችሁን አንሱ እግዚአብሔር ሆይ በሉ እግዚአብሔር ሆይ በዚህ ዘመን አንተን የሚፈልግ ሁሉ የሚያገኝ ቦታ ስለተገኘና መሰግናለሁ እግዚአብሔር ተፈልጎ የሚገኝበት ተለምኖ የሚመለስበት ስፍራ ካለ አንተ በመካከላችን ይህ የመዳን ምልክት ነው ስለዚህ እናመሰግናለን ክብር እንሰጣለን ክብር ይገባሃል ሃሌሉያ አሜን እግዚአብሔር አምላክ ይባረክ ጆቻችሁን ዘርጉና ዘራችሁ ተባርኳል በሉ ነጻናችሁ በሏችሁ ተፈታችኋል በሉ ነጻ ወጣችኋል የኢየሱስ ደም በላያችሁ ላይ ምልክት ሆኗል አሜን እንኳን ደስ አላችሁ ተባረኩ ኢየሱስ ይባርካችሁ ደስ ይላችሁ ለእግዚአብሔር ክብር እየሰጣችሁ በሰላም ሂዱ አለቃነ ዋናው ነው አንተ ኦኬ እስቲ አለቃው ንገረኝ ስላንተ ኦኬ ምን ምን ረብታረገው እኔ ዘርማን ዘር ይዛል ስንት ዘር ነው ያስከው እስቲ ወደ ኋላ አምስት ዘር ወደ ኋላ ኦኬ የመጀመሪያው ሰው ያስከው የት አገር ነው አገሩ የት ነው ወለጋ ኦኬ ስለዚህ አምስት ዘር ወደ ኋላ ይዛል ኦኬ ምን ምንድን ነው የምትሰራው አለቃ እኔ ይሰራሉ አስተካላቾ ቤቱን ሁሉ ዘሩን ሁሉ ያስከው እንደዚህ አዎ አንተ ዋናው ነህ አዎ አለቃ ነህ አንተ አለቃ ነኝ አሃ አዎ ስም ማን ነው ግን አለቃው እኔ ዶሳው ሊቃ አዎ ዶሳው ሊቃ እስቲ አሳየኝ ኃይል እንዴት ነው የምታረቀው እስቲ አሳየኝ እኔ አሳየኝ እስቲ ዶሳው ሊቃ እስቲ አሳየኝ አለቃ ነኝ ዋናው አለቃ ነህ አዎ ስራ ምንድን ነው የምትሰራው ዋናው ስራ ስራ ጠንቋይ ቤት ውስጥ ነው የምሰራው ዋናው አዎ ኦኬ ምን ማለት ነው ስራ ዋናው ስራ ምንድን ነው እዛ የምሰራው እኔ አንደኛ ደም ምን ነው የምታረጋው ሰው ምን ታረጋለህ እኔ ሰው አበላሻለሁ ሌላስ የምሰራው ማን ነው ስም ማን ነው ዶሳው ሊቃ አዎ ዶሳው ሊቃ አዎ ዶሳው ሊቃ አዎ ዶሳው ሊቃ ሸራዳባስ ያክላፍ ሩቅ የሚያሳየኝ ሩቅ የሚያሳየኝ ያንቺ እህት ናት ሩቅ አ የሷ እህት ናት ሶስት አመት ሙሉ ንተሰቃየው ከሷ ጋር የዛሬ 3 አመት ለፋሲካ ነበር ከክፍለ ሀገር ያመጣው ያመጣሻት ስትመጣ አጣቀም 3 አመት ሙሉ ተሰቃየው ከሷ ጋር ራሷን አጣቀም ሁሌ ያመጣን እንትን አጣልቶኝ ከሷ ጋር ቁሷን ሳበላ እራቷን ሳበላ ሳድሯት ስራ ቦታ ወሰደት ከዛ ምሳውን ቋጥሬ ለስራ ቦታ ወሰድኩላት እዝጋብር ሰው 3 አመት በጣም ተሰቃየው ከሷ ጋር ዶሳው ሊቃ የሚባለው መንፈስ ታቀያለሽ የባልቀን ደውሎብኝ ማለት ነው በሌላ ስልክ ደውሎብኝ
ለሷ ስጫ ስልክ ስለይ እሱን በሌላ ስልክ ነው ደወለብኝ ማን ደወለው እራሱ ልጅ ዶሳ ወሪቀ የሚባለው ማለት ነው ኦ ኦ ኦ ነይ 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 ኦኬ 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 ስልክ ደወለልሽ ከዛ ምን አለሽ ለሷ ስጫ ታለሽ ለሮሜ ሮሜ ነች የክፍለ ሀገር ስሟ ማለት ነው ለሷ ስጫ ስለይ ምን ፈልገ ነው አልሽው እሱ እንደሆነ አውቀያለሁ ስልክ ቀይሮ ነው ደወለ ብዙ ስልክ ቀያይራል እና በድምጽ አወኩኝና ጎረቤት ነበርኩኝ እሷ ቤት ነች ለሷ ስጣ ስለይ አንተ ማነህ ስለው ሱም አላግር ማለኝ በቃ እሷ ይልች ማልኩኝና ዘጋውበት ስልኩ ማለት ነው ደጋግሞ ይደውላል ከዛ በፊት ደሞ ቆይቷል ምን ሊያረጋት ነው ግን እሷን የሚደውለው ለትዳር ጠየቀች የሚያለችው ከዛ ቤተሰቦቼ ሙሉ አስደግመዋል ልጁ ማለት ነው እኔን ይሰድበኝ ነበር በስልክ አታገኝም እኛ እግዚአብሔር አለን አንተ ጠንቋይ ቤት ገብታል መከላከያ ሄድኩ አውቀው ማለት ነው ዋና ነው እዛ ጠንቋይ ቤት ገብቷል ጎረቤት ነን ቤተሰቦቹ ጋር ግን ተጣልተና ቤተሰቦቼ ጋር አይነጋገሩ ወይኔ ኢየሱስ ማን ነው ስምሽ ኦሜ ኦሜ ከየት ሀገር መጣሽ እኔ ወለጋ ከወለጋ እንኳን ደስ አለሽ የአምስት አትማር አልተማርችም ክፍለ ትምህርት ቤት አስገብቻት አልተማርሽም አልተማርኩም መማር መማር ትፈልጋለሽ ግን ከዛሬ ጀምሮ መንፈሱ ተመጥቷል አሜን ትምህርት ትማሪያለሽ አሜን አሜን አትይም አሜን ስራ ትሰሪያለሽ አሜን ታሪክሽ ተቀይሯል አሜን ያንቺ አይደለም የአምስት ትውልድ ያንቺም ራስዎ ተያዙ ሁለታችሁ አባት ሆይ አምስቱንም ትውልድ ያዛቸው ማግሊ ፍራኦዳብያ መጥቷል ኢየሱስ በግርማው ለጌታ ከፍ ያለ ልልታ ጭብጨባ እየተራመደ እየተራመደ መጥቷል ኢየሱስ በግርማው እኔ ቤት እየተራመደ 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 እንኳን ደስ አለሽ እግዚአብሔር ይባርክ አንቺን ራሱ እግዚአብሔር ይባርክሽ ተሰቃይተሻል ጎረቤት ሁሉ ያቀኛል እንደልቃልት ያቁኛል ያቁሻል በምንድን ነው ግን የሚያቁሽ ሰዎቹ ያቁኛል ባለቤቴ ማለዚ ባለቤትሽ እንሰራለን እስቲ ባለቤት ሆና ባዶች እቺ ልጅ በጣም ተሰቃይ ባዶነን እንሰራለን አይ አከባቢ ሁሉ ያቁኛል ያልሽው በምንድን ነው እሱ ይዟት ሁለት አመት ሙሉ እንደዚህ ይዟት በማክስፋልት ያሻግራታል እንደዚህ ይዟት ላስመታት ይፈልጋል በርሰው ቆልፎብን ያድራል እንደ እውነቷን ነው ትክክል ነው አንተን እንደዚህ መታረጋት ሁለት አመት ሙሉ አራተኛና አምስተኛ ክፍል ስትማር እጇን ይዤ ነው መታሻግረው ብዙ ትግል ነው ብቻ ሶስት አመት ያየነው መከራ ስቃይ በጣም እንኳን ደስ አለ ኢየሱስ ዛሬ ዱሳው ላቀ የለ የአምስት ትውልድ የለ የራያው ጋለ የለ ወሰን ጋለ የለ አየር ላይ የሚሰራው የለ ተመተዋል እንኳን ደስ አለ ጌታ ኢየሱስን አመስግኑ እንኳን ደስ አላችሁ ተፈታችኋል ደስ ይያለሽ እጂ በቹክ ላይ በፈራሁት ላይ የተላ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች
አድራሻ ቢሾፍቱ ቀበሌ 02 ቃጅማድልዴ ያከባቢ ያገኛል። ያገልግሉት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። ያገልግሉት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። ያገልግሉት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ